አላችሁ? ብራና መሲነን በጣም አድርገን እናመሰግናለን። ዛሬም ከኛ ጋር ጊዜ ልታሳልፉ ስለመጣችሁ በጣም ደስ ብሎናል። ድንገት ለማታውቁን የኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ በጣም ወደው ማከብረው ባሌ ከካሜራ ጀርባ ያለው ነው። በጣም አድጌ ማመሰግነው በጣም ኢንካሬጅ የሚያደርገኝ ከመንፈስ ቅዱስ ቀጥሎ እሱ ባይኖር በህይወቴ ዛሬ የምሰራውን ስራ መስራት የምችል አይመስለኝም። እውነቱን ለመናገር እንደ ባሌ አይነት ሰው ያስፈልገኛል። በጣም ግን እግዚአብሔር አዋቂ ነው። ክብር ለሱ ይሁን ለዘላለም። ባሌን ሁልጊዜ እለዋለሁ፣ የኔ ፍቅር አንተን እኮ እግዚአብሔር ሲሰራህም ለእኔ ነው የሰራ። አሜን። ክብር ለሱ ይሁን ለዘላለም። ትዳር በእርግጥ እግዚአብሔር ነው የሚሰራው እና ስለ ባለቤቴ በጣም አመሰግናለሁ። ስለምሰራውም ስራ፣ ስለ ሁሉ ነገር ስለ እሱ እግዚአብሔርን አመሰግናለሁ። ስለዚህ አገልግሎትም ፊት ለፊት የምታየው እኔ ስለሆንኩ ብዙ ሰው አያውቅም። እሱ ደግሞ ፊት ለፊት የሚታይ መታየት የሚፈልግ ሰው አይደለም። ግን በጣም ብዙ ስራ እኔን ራሱ ካምፈርት እያደረጉ ወደዚህ ማምጣት ትልቅ ስራ ነው ወገኖቼ። ምክንያቱም የሴት ልጅ ስሜት ከፍና ዝቅ ይላል እና ያንን ሁሉ አንድ ላይ እያደረገ ኢንካሬጅ ስለሚያደርገኝ እግዚአብሔርን በጣም አድርጌ አመሰግናለሁ። እኔም የምወደው ባለቤቴም ስለ እናንተ እግዚአብሔር እናመሰግናለን። እናንተ ደግሞ ስለሰጠን እናንተ የመጣችሁ ኢንካሬጅ ስለምታደርጉ ምንም ነው የምንመጣው። ስለዚህ ስለ እናንተም እግዚአብሔር እናመሰግናለን። እንግዲህ አዲስ የመጣችሁ ካላችሁ ዛሬ ፕሊስ ሰብስክራይብ በማድረግ እርዱን። የሚጠቅም ነገር ካገኛችሁ ለሌላ ሰውም ሼር እያደረጋችሁ ብትረዱን በጣም ደስ ይለናል። ያው ሁል ጊዜ እንደምለው ሰብስክራይብ አድርጋችሁ ይህን ቻናል ለምትከተሉ ሰዎች በጣም አድርገን እናመሰግናለን። በጣም ደስ ይለናል። ሰብስክራይብ ደግሞ ሳታረጉ የምታዩ ሰዎች እና ይሻለን ሰብስክራይብ ግን ማድረግ ምናምን የምትሉ ሰዎች ፕሊስ እንዲህ ሰብስክራይብ አድርጉና እርዱን እንጂ ወገኖቼ። እና ሰብስክራይብ አድርጉና ሰብስክራይብ ስታደርጉ ደግሞ እናንተ ሌሎችም ማየት ይችላሉ። ሰብስክሪፕሽን ሲጨምር ያው ዩቲዩብም ለእኛ ይሰራል በደንብ እየጠነከረ እና ማለት ዩቲዩብ ለእኛ ይሰራል ማለት ዩቲዩብ ራሱ ሲስተሙ የእኛን ቪዲዮ ይዞልን ይሄዳል። ካውንስሊንግ ሰራለሁ። ካውንስሊንግ ለምትፈልጉ ሰዎች በተለይ የተጋባችሁ ከተጋባችሁ ፊው ይርስ ሲሆናችሁ እንደዚህ ስል አሁን ዲስ ዊክ የገጠመኝን ልንገራችሁ። በጣም ተጨንቃ ግን እንግዲህ ሁልጊዜ ጥሪ የምታደርጊው ከተጋባችሁ 5 ዓመት 10 ዓመት የሆናችሁ ትያለሽ። እኔ ግን በጣም ቆይቻለሁ እና እንደኔ አይነት ሰው ካውንስል ታደርግ ያለሽ ወይ ስትለኝ ሊትራሊ ማለት ነው በቃ ባለቅስ ደስ ይለኛል። ምክንያቱም ወገኖቼ እንደሱ የምለው ኢንካሬጅ ለማድረግ ነው ወጣቶችን እንጂ በእውነት ማንም ሰው ቢመጣ አይ የእናንተ ትዳራችሁ ረዝሟል ካውንስል አላረግም አልልም ወገኖቼ። አሜን። ክብር ለሱ ይሁን ለዘላለም። እንዴ ሁላችንም በየትኛውም ሲዝን ኦፍ ላይፍ ብንሆን ካውንስሊንግ ያስፈልገናል ወገኖች። ይህን ጀኒዩንሊ ነው የምለው እውነቴን። እና ካውንስሊንግ የምትፈልጉ ሰዎች በየትኛውም የህይወት እንትን ላይ ያላችሁ ከሰው ጋር ምንም ከማያቀን ሰው ጋር ቁጭሎ መነጋገር እንዴት ጥቅም አለው መሰላችሁ? እና የምትፈልጉ ሰዎች 240-393-8249 ቴክስት ብታደርጉልኝ እመልሳለሁኝ። ዲስ ዊክ እኔ ጋር የመጣችሁ ለካውንስሊንግ በጣም አድርጌ አመሰግናችኋለሁ። አንድ በጣም ኢምፕሬስ ያደረገኝ ሰው ነበረ ካውንስል ሳደርግ እና እባክህን ፍቀድልኝ ልንገራቸው ስላንተ ብዬው ፈቃድ ሰጥቶኛል። እንዴት ነው በጣም ደስ የሚል ትዳር ያላቸው ልጆች ያላቸው ባልና ሚስቶች ናቸው። ግን የእሱ አቲቲዩድ እሷም በጣም ደስ የምትል ልጅ ናት ማለት የእሷም አቲቲዩድ ወድጀዋለሁ። ግን የእሱ እንደ ወንድ አፕሮቹን በጣም ወደድኩት። ይሄ እንዴት ነው ይገርምሻል መስኪኔ፣ ስለዚህ ነገር አላውቅም፣ ስለዚህ ነገርም አላውቅም። ስለ ትዳር ለምሳሌ እንዴት ትዳር፣ ሚስት፣ ባል ምን ማለት እንደሆነ አላውቅም። እና እሱን በጣም ጄኒውን ማወቅ ፈልጋለሁ ምናም ብሎ እንዲህ፣ አንተ ግን በቃ በጣም ወደድኩ፣ ምን አይነት ልብ ነው፣ ምን አይነት አቲቲዩድ ነው ያለ አልኩት። እና የልቤ ነው የምላችሁ ከሱ ሌላ ለእኔም ለራሴ የተመኘሁት የእሱን ልብ በቃ አንድ ቦታ ሄጄ አይ ዶንት ኖ ኤኒቲንግ እስቲ ልማር የሚል ቲችብል ስፒሪት፣ እንደገና ደግሞ ለመቀበል በቃ ሬዲ ሆኖ መምጣት እንዴት ጠቃሚ ነው መሰላችሁ? የዛ ኦፖዚት ምን መሰላችሁ? አይ ኖ ኤቭሪቲንግ
ማረገው ነገር በሙሉ ትክክል ነው። ስለዚህ አንቺ ጋር የመጣሁት ከኔ ጋር እንድትስማሚ ነው። እንደሱ የሚባል ካውንስሊንግ ጥሩ አይደለም ወገኖች። እንዲያውም እንደሱ ፈልጋችሁ ሄዳችሁ ቫሊዴት የእናንተን ያላችሁበትን የሚያደርግ ሰው ጋር መሄድ መልካም አይመስለኝም። ምክንያቱም ሁኔታችን በትክክል ቢታይልን ይሻላል። እና ሀምብል መሆን ይገርማቸዋል። ብዙ ፈውሳችን መንገድ ነው። አንዳንድ ጊዜ የራሳችን ችግር ነው እዚህ ጋር ፈውሳችንን እንዳይደርሰን ያደረገው። እና ይሄ ልጅ በጣም የማረከኝ ነው። ብቻ ኤኒዌይስ ካውንስሊንግ ለምትፈልጉ ሰዎች 240-393-8249 ነው ስልኬ። ቴክስት ብታደረጉልኝ ይመልሳለሁ። ዛሬ ከእናንተ ጋር ልካፈል ያስብኩትን መልእክት ቶሎ ከመካፈሌ በፊት አንድ ፓሴጅ ላንብብ። ምሳሌ 3:1-8 ነው ላነብ የፈለግኩት። እንደዚህ ይላል፣ ልጄ ሆይ ሕጌን አትርሳ። ሕጌን ማለት ባይዘወይ ቃሌ ነው እኮ ገባቸው አይደል? ቃሌን ማለት ነው። የእግዚአብሔር ቃል በብዙ መንገድ ይገለጣልና እዚህ ጋር ሕጌ ማለት ቃሌን። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናት ረጅም ዕድሜ ሰላምም ይጨምሮልሃልና። ምሕረትና እውነት ካንተ ጋር አይራቁ፣ በአንገትህ እሰራቸው። ማናማን ምሕረትንና እውነትን በአንገትህ እሰራቸው። አስቡት፣ በቃ ሁል ጊዜ አብሮ ይሆኑ። ምን ምሕረትና እውነት? እውነት ማለት ክርስቶስ ራሱ ነው። አሜን። ምሕረትና እውነት ካንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። ይቺ ቃል መቼም በጣም አሪፍ ናት አይደል? በራስህ ማስተዋል፣ ሁላችንም ያለን ቴንደንሲ ማለት ነው አይደል? በራሳችን ማስተዋል መደገፍ እንፈልጋለን። በራሳችን ማስተዋል መሄድ እንፈልጋለን። አንድ ነገር አይተን በራሴ ማስተዋል ሊድ ብዙ ጊዜ ደግሞ በራሳችን ማስተዋል ስንወሰድ የእግዚአብሔር ቃል ደግሞ ስንከፍት እግዚአብሔር የሚመራን በተለየ መንገድ በሱ መንገድ ወደ ህይወት በሚወስድ መንገድ ይመራናል። አሜን። ስለዚህ እዚህ ላይ አጥብቆ ምን ይላል? በራስ ማስተዋል አትደገፍ። አሜን። ይልቅ እና ምን ላድርግ ታዲያ? በመንገድ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል። በራስ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትም ጠገን። ደስ አይልም? አስተያየታችን የራሳችን አስተያየት ጥለን በቃ ወደ ጌታም ስንመጣ፣ ቅድም የዛን ልጅ ምሳሌ እንደሰጠሁኝ ወደ ጌታም ስንመጣ አቲቲዩዳችን በቃ እግዚአብሔር ሆይ አስተምረኝ፣ መልሰኝ፣ ያንተን ሀሳብ እንዳቀርዳኝ። እግዚአብሔርን ደግሞ መንገዳችን ሁሉ ማወቅ ምን ማለት መሰላችሁ ወገኖቼ? ምንም አንድ ነገር ስናስብም ስናደርግም ይሄ እንዴት ነው ጌታን ሳንነግረው ሳንጸልይበት ምንም በቃ የማይሆን ማለት ጸሎት ስላችሁ ሁልጊዜ ተዘጋጅተን ምናምን ተቀምጠን መጸለት ምናምን ሳይሆን በቃ መንገድ የሚሄድን ጌታ ሆይ በቃ ከመንገድ ቅደም። እኔ እንዲያውም የሚገርማችሁ ነገር አንዳንድ ጊዜ ሊትራሊ እንትን እላለሁ። ለምሳሌ ኮክ ማድረግ አስቤ ከሆነ ጌታ ሆይ ኢዝ ዚስ ኤ ጉድ ዴይ ለእኔ እባክህን ጥበብ ስጠኝ። ኩክ ማድረግ ጀምሬም ከሆነ ደግሞ እግዚአብሔር ሆይ ፕሊስ ለባሌም ለልጆቼም የሚጣፍጥ ምግብ ብቻ ሳይሆን ጤነኛ ምግብ እንድሰራ ጥበብ ስጠኝ። በቃ በመንገዳችን ሁሉ ክብር ለሱ ይሁን ለዘላለም። እሱን ማወቅ 10 ሚሊዮን ዓመት ኩክ አድርጌ ያለውና መጸለይ ምን ያስፈልጋል ማለትን አቁመን፣ ወይም በፕሮፌሽናችን በስራችን የምንሰራውን ስራ ስንታምን እኔማ 17 ዲግሪ ይዣለሁ፣ ይህንን ስራ 37 ዓመት ሰርቸዋለሁ ምናምን ሳንል ጌታ ሆይ ዛሬ ጠዋትም ተነስቼ ስራ ሊሄድ ነው፣ ፊቴ ቅደም፣ ጥበብ ስጠኝ። በምሰራው በአንተ ነው የምደግፈው፣ በራሴ አስተያየት አይደለም። አሜን። ደግሜ ላንብበውም፣ በራስ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋት ምራቅ። ይህ ለስጋ ፈውስ ይሆንልሃል፣ ለአጥንትም ጠገን። ተሳይሉ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በጣም የሚጣፍጥ እኮ ነው ወገኖቼ።
ከወይን ይልቅ ይጣፍጣል ይላል እግዚአብሔር ቃል እና መጽሐፍ ቅዱስ። ያለፈው ሳምንት ጥሪ አድርጌ ነበረ እና ሪቻውት ያደረጋችሁኝ ሰዎች እግዚአብሔር ይባርክልኝ። መቼም የላኩት እንድታነቡት ነው፣ በሼልፍ ላይ እንድታስቀምጡት አይደለም። እና አደራ በሰማይ በምድር ነው የምጠይቃችሁ፣ ይህን መጽሐፍ ስታገኙት እንድታነቡት አደራ አላለሁኝ። መጽሐፍ ቅዱስ ያላችሁ ደግሞ ወጥታችሁ ነው እዚህ ጋር እዛ ጋር እያላችሁ ብታነቡት በጣም ቆንጆ ነው። እግዚአብሔር ይመስገን። ጌታ ይባረክ አደለ? አሜን። እግዚአብሔርን ቃል ቀን በቀን ባነበብ ነው ቁጥር አዲስ ኮኖ ወገኖች ምንጭ ነው። በቃ ማይነጥፍ ምንጭ ማለት ማይደርቅ፣ በቃ ዛሬ የለኝም የማይል ክብር ለሱ ይሁን ለዘላለም። እና ዛሬ ማደራ እላቸዋለሁ። ትናንትና እኔና ባላይ ትንሽ እስቲ ወጣ ብለን እንምጣ ብለን ሄደን የሄድንበት ስፍራ በቃ በጣም ደስ ይላል። ፀሐዩ ደስ ይላል። ሰው ኢንጆይ ያደርጋል። እኛም ኢንጆይ እያደረግን ወካችንን ኢንጆይ እያደረግን በሰከንድ ውስጥ ሹት መደረግ ተጀመረ። ማን እንደሆነ አናቅም፣ ማን ላይ እንደሚያደርግ አናውቅም። እና እንዴት ደስ የማይል ሞመንት ነው መሰላችሁ። እና አንደኛ በጣም እንዴት ነው እኛ አንድ አምስት እርምጃ ይቀረናል ሰውየው ጋር ይሄ ሹት የሚያደርገው ጋር ለመድረስ። እና በጣም በትንሽ ነው የተላለፍ ነው በቃ። እና ሁለታችንም ሁሉ ነገር ካለፈ በኋላ አሁን ይሄ ነገር ያለቀው ወይ እኔ ሞቼ ወይ አንቺ ሞተሽ ወይ ሁለታችን ሞተን ቢሆንስ የሚባል ነገር አነሳንና ተነጋገርን። ግን ባለቤቴ በጣም ልቤን አሳረፈኝም። እንዴት እግዚአብሔር ያለው ቀን ነው እኛ የምንሄደው፣ እኛ ሳንሆን ማንም። በቃ ይሄ ቀን ያንተ ነው የተባለ ሰው ይሄዳል፣ ያልተባለ ሰው ደግሞ አይሄድም። የእግዚአብሔር ቃል ምን ይላል? ስለዚህ ትናንትና ማታ ገብተን ይህን እያሰብኩ ነበር የተኛሁት ይህን ቃል። ሁለት ድንቢጦች ክርስቶስ ያለው ነው ጌታ ኢየሱስ። ሁለት ድንቢጦች በአምስት ሳንቲም የሚሸጡ የለምን? ድንቢጦች ማለት ባይዘወይ እኛ አገር ትንንጥ ወፎች፣ እነዚህ ችንችን የሚያካክሉ ወፎች ማለት ናቸው። እነዚህ ብርብርብር የሚሉ እነሱ ናቸው ድንቢጦች። ሁለት ድንቢጦች በአምስት ሳንቲም የሚሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅ። አስቧቸው እነዚህን ሁለት በርዶች እግዚአብሔር ሳይፈቅድ ማንም ማንኛው ከሁለት አንደኛው አትሞትም፣ ግን የምትሸጠው በአንድ ሳንቲም ዋጋዋ። የሚገርም እኮ ነው። ይህ እግዚአብሔር ቃል እኮ ነው ወገኖች፣ እንዲህ የሚለው ማቴዎስ ምዕራፍ 10 ሁለት ድንቢጦች በአምስት ሳንቲም የሚሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። ከዛ ይቀጥልና የእናንተስ የራሳችሁ ጠጉር እንኳን ተቆጥረዋል። ህይወታችሁን ተዉት ማለት ነው። ጸጉራችሁ ተቆጥሯል። አይገርማችሁም? የሚያስደንቅ እኮ ነው። በቃ የተቆጠረ ጸጉር ለምሳሌ እንበለ ቁጥር ለዲስከሽን እንዲመችል 10 ጸጉር መስከረም ላይ ይኑር ካለ እግዚአብሔር ከ10 በላይ የለም። በቃ ጸጉሬ ላይ የለም፣ አይገኝም። መውደቅ ያለባቸውም ይወድቃሉ። እያንዳንዷ ስትሪንግ የተቆጠረች ናት። ደስ አይሉ? ይሄ እውነት ነው ወገኖች፣ እንዲህ አይነት እውነት ነው። ንቅ አድርገን መያዝ ያለብን ፍርሃት ሲመጣ፣ ድንጋጤ ሲመጣ፣ የሞት ፍርሃት። የሞት ፍርሃት መጥፎ ነገር ነው ወገኖች፣ በጣም በጣም ሁሉ ነገራችንን ድቅቅ የሚያደርገው ነገር ነው። የምንወደውን ሰው ብናጣው የሚል ፍርሃት፣ እሱ ሁሉ እግዚአብሔር በእውነት ነው የምላችሁ በጣም አይ አም ሹር ሁላችንም እንፈተንበታለን ብዬ አስባለሁ። እና እኔ ብዙ ጊዜ እሱን ሳስብ የሚመጣልኝ ቃል አንዳንዴ እግዚአብሔርን ቃል ስናነብ ምንም በቃ ይሄ እንዴት ነው ጨው የሌለው ምግብ እንደምንበላ ነገር ይሆናል። ኢትስ ኦኬ። ክብር ለሱ ይሁን ለዘላለም። የእግዚአብሔር ቃል ከኔ ስሜት ጋር የተገናኘ አይደል። የእግዚአብሔር ቃል ራሱን የቻለ አምላክ ነው። ክብር ለሱ ይሁን ለዘላለም። እኔ ራሴን ለሱ መስጠት ብቻ ነው። ገባችሁ አይደል? ስለዚህ አንዳንድ ጊዜ እንዲህ እያነበብ ነው ምንም በቃ ምንም እኔ ጭንቀት አለኝ ጭንቀቴን አልወሰድልኝ ምናምንም ብንል እንጋተው። ክብር ለሱ ይሁን ለዘላለም። እግዚአብሔርን ቃል እና ምን ይላል እዚህ ላይ? እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በህይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም።
የኔና የእናንተን ዘር ይዞ ክብር ለሱ ይሁን ለዘላለም። ስለዚህ በሞት ፍርሃት ያሉትን ነፃ ያወጣ ዘንድ እና ክብር ለሱ ይሁን ለዘላለም። ይህን እያሰብኩኝ ተኛው። በቃ የሆነው ነገር ትንሽ ቴረር ፈጠረብኝ። በጣም ባሌ ብቅፍ አድርጎ ንቅ አድርጎ ያዘኝ፣ ግን ምንም መረጋጋት አቃተኝ። በጣም ያስደነግጣል። አስቡት፣ ዝም ብላችሁ ይሄዳችሁ ፀሐዩን ኢንጆይ እያደረጋችሁ ሰው እንትን ሲል በጣም ከባድ ነገር ነው። እና ግን አንድ እውነት አለ፣ ክብር ለሱ ይሁን ለዘላለም። ከጸጉራችን እንኳን አንዷ ካለ አባታችን ፈቃድ አትወድቅም። የሞት ፍርሃትም ሲይዘን ወደ ቃሉ ሄደን በሞት ፍርሃት ያሉትን ነፃ ልታወጣ እንደ እኔ መስለ ያለፍክ አምላክ አለህ። ክብር ለሱ ይሁን ለዘላለም። እንደ ቃሉ አሜን። እንደ ቃሉ ወገኖቼ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ ጅልነት ነው የእግዚአብሔር ቃል ማለት። በቃ እንቅ አድርጎ በቃ አለቅም ማለት ነው። በቃ ይሄ ነው እውነት፣ ሌላ እውነት የለም። አሜን። ዛሬ ከእናንተ ጋር ልከፋፈል ይዤ የመጣሁት መልእክት ያለፈው ጊዜ ፕሮሚስ ያደረኩላችሁ ተመላልሼ ከመመጣባቸው አንደኛው ርዕስ ነው። በእርግጥ እውነቱ ለመናገር ብዙ ይዣቸው የምመጣቸው ርዕሶች ኦልሞስት ሁሉ ተደጋግሞ መምጣት ያለባቸው እንደሆኑ እየተሰማኝ ነው ይዤ የምመጣው። ስለዚህ ይሄኛውም ተደጋጋሚ የምመለስበት ነው። ምክንያቱም ሰፊ በጣም ትልቅ ስለሆነ በአንድ ቪዲዮ አድሬስ ማድረግ አይቻልም። እሱ ምንድን ነው? ስለ ቁጣ ወገኖቼ፣ አሁንም አደራ ላለሁኝ የተጋባችሁ ሰዎች፣ ባልና ሚስቶች፣ በተለይ ከተጋባችሁ 5-10 የሆናችሁ ቁጣ ትዳራችሁን እንዲያፈርስ፣ ቁጣ የእናንተን ሪሌሽንሽፕ ከሌላ ሰው ጋር እንዲያፈርስ እንዴት ነው? በቃ አትፍቀዱ። ቁጣ ልጆቻችንን እንዲጎዳ፣ በተለይ ልጆች ወገኖቼ። ምክንያቱም ለመሰላችሁ አሁን ምሳሌ ስራ አካባቢ አንቆጣም፣ ምክንያቱም ሀለቃችን ፋየር ሊያደርገን ይችላል። ካለዛ ደግሞ የር ኤንድ ላይ ኢቫሉዌት ስንደረግ ደግሞ እዛ ላይ ሊቀንስብን ይችላል፣ ደሞዝ ላይ ይጨምርብን ይችላል። ይሄ ሁሉ ስላለ እንይዘዋለን ቁጣችንን ስራ አካባቢ። ቤት ግን ስንመጣ በተለይ ትንንሽ ልጆች ያለን ሰዎች፣ እኛ ትንንሽ ልጆች አይደሉም ግን ትንንሽ ልጆች ያላችሁ ልጆች ሰዎች በጣም ኢዚ ነው ለመጮህ። እንዲያውም አንድ ነገር ልናገር የጠቀመኝ ልጆች የህፃናት እያሉ አቲንክ አንድ ጊዜ ተናግሬዋለሁ መሰለኝ። ባለቤቴ ጠዋት ተነስቼ ልጆቼ ትምህርት ቤት ለመሄድ በጣም ኦን ታይም እንዲገቡ ነው የምፈልገው እና ሌት ከሆኑ በቃ የሆነ ሌት ስሊፕ መጻፍ አለበት ምናምን። ስለዚህ ኦን ታይም። ሶስቱም ልጆቼ ደግሞ ጠዋት ሲነሱ በጣም ቀስ ነው የሚሉት በጣም እና ጠዋት ጠዋት ታዲያ እኔ ምን መሰለኝ በጣም ከጮኩባቸው ቶሎ ለብሰው ይወጡልኛል ነገር እና ትዝ ይለኛል አንድ ቀን ባለቤቴ ብርሃነ መስቀል ቁጭ ብሏል ኪችን ውስጥ እና ገባሁ እና በቃ መጮህ ስጀምር እኔ ይሄ ነገር መቆም አለበት አለ። በጣም ነው ደስ የሚለኝ። ብድግ አለና ኖ ማለት ልጆቹ ምናምን እያዩ አይደለም፣ በቃ ይሄ ነገር መቆም አለበት እና እንነጋገር። ምኑ ነው መቆም ያለበት? ያንቺ መጮህ። ምክንያቱም ስትጮህ እኮ ልጆቹ በጩኸትሽ ድንጋጤ የስትረስ ሆርሞን በውስጣችን ተለቆ ስንት ሰዓት እንደሚቆይ ታውቃላችሁ? የስትረስ ሆርሞን ሰውነታችን ላይ 12 ሰዓት፣ በዛ ሆርሞን ነው ትምህርት ቤት ሄደው የሚመጡት። ስለዚህ ይሄ ነገር መቆም አለበት እና በደንብ ባውዳውን ያደረግኩት ለባለቤቴ፣ ኦኬ አይዲያ አምጣ፣ አንቺ ጠዋት ልበሽና መኪናሽ ውስጥ ግቢ፣ በ10 ደቂቃ ውስጥ ያልመጣና መኪና ውስጥ ያልገባ ጥለሽ ሂጂ። ትምህርት ቤት ከትምህርት ቤት የሚቀር ሰው ቤት ውስጥ ምንም አይነት ኢንተርቴንመንት አይፈቀድለትም። ቤት ውስጥ ቁጭ ብሎ ማጥናት ብቻ ነው። ይህን ህግ ኮሚኒኬት እናድርግ ከነሱ ጋር። በጣም ተስማማኝ። ከዛ በቃ ማታ ሲመጡ ይሄንን አቀረብንላቸው። በቃ እኔ ነፃ። የሚገርማችሁ ነገር በቃ ሳልጮ ከልጆች ጋር መዝሙር እየዘመርኩ የክርስቲያን ሬዲዮ እያዳመጥን ልጆቼ አንዳንድ ጊዜ ስም አልጠራም ሁሉም ብል ይሻላል፣ አንድ ሱሪውን በዚህ ጋር አስገብቶ ሌላኛው ሱሪ ሳይገባ ይዞት ይመጣል ላለመቅረት ቤት ውስጥ። ገባችሁ? ምንም ኢንትረስቲንግ ነገር ስለሌለ ማለት ነው። እኔም መጮ ቀረልኝ፣ ልጆቼም እየጮኩባቸው ትምህርት ቤት መሄድ ቀረላቸው። እንዴት ትልቅ ነገር ነው ወገኖቼ! በጣም ቁጣን በፍጹም የፓረንቲንግ ቱል አናድርገው ወገኖች። አይደለም ልጆቻችን የማጥፊያ እንጂ አይደለም። እንደገና ደግሞ ስንጮህባቸው
ይሰሙናል የሚል የተዛባ አስተሳሰብ አለ። ከባጩ ይሄ ደግሞ የሰው ሁሉ ነው። እኛ ኢትዮጵያኖች ምናም ማለት አይደለም። ይሄ የሰው ነው። በቃ ስጮህ ይሰሙኛል፣ ከጮኩኝ ይደረግልኛል፣ ከጮኩኝ ተሰምቼ የምፈልገው ነገር ይደረግልኛል። እንዴ አስፈራርተን እኮ ነው እንደሱ ምናረገው። ፈርቶ ደግሞ ያደረገ ሰው አይደለም። እኛ ምን ፈልገው ምን ማድረግ እንደፈለገ አስረድተ ነው ገብቶት ልጆቻችን ለምሳሌ ለምን ኦን ታይም ትምህርት ቤት መሄድ እንዳለባቸው ገብቷቸው ነው። አሁን አስቡት፣ ሶስቱም በእኔ ስር አደሉ። በጣም ያስደንቀኛል እንዴት ኦን ታይም እንደሚሄዱ፣ እንዴት ትምህርት ቤታቸውን እግዚአብሔር ይመስገን ለምን ኮንቪንስድ ሆነ ይሄ ነገር ትክክል ነው፣ በቃ ሌት ስሊፕ የለኝም ምናምን እያሉ ማለት ነው። ስለዚህ ስለ ቁጣ ወገኖቼ ዝም ብለን መቀበል የለብንም። የሚገርማችሁ ነገር ደግሞ የሌላን ሰው ስታዩ፣ ቁጣ የሌለበትን ሰው ስታዩ ምን አይነት ነገር ይሰማል? እኔ የተሰማኝን ማለት ነው። ይህ እንዴት ነው ይሄ ሰው ሌላ ፕላኔት ላይ የኖረ ነው ለቬኬሽን እዚህ ምድር ላይ የሚመጣው ምናምን ያሰኛል። ግን ኢት ኢዝ ፖስብል ያለ ቁጣ መኖር እና እሱን ነው ዛሬ ልናገር የፈለግኩት። እና ቤንጃሚን ፍራንክሊን ያለውን ነገር ነው እንደ ታይትል አድርግ የፈለግኩት፣ በቁጣ የተጀመረ ነገር ሁሉ በእፍረት ያልቃል፣ በሼም ያልቃል። ኦኬ፣ ቁጣ ውስጥ ምንም ነገር የለም ካለ ሼም። ወገኖቼ ሰውን አስጎድተን እኛንም ሎንሊ ያደርገናል፣ ሰውንም ያርቅብናል፣ እኛም ደግሞ ዊ ፊል ጊልቲ። ቁጣ ምንም ጀስቲፋይ መደረግ የማይችል ነገር ነው። ስለዚህ እሱን ነው ዛሬም ያለፈው ጊዜ ነካ እንዳደረግኩት ዛሬም ነካ አድርጌ ነው የማልፈው። ብዙ ጊዜ እንደሌለኝ አውቃለሁ፣ ግን ዋና ዋና ነገር ልናገር፣ ቁጣ ትዳርን ያፈርሳል ወገኖቼ። የስ ይህን ነገር ማወቅ አለብን። ቁጣ ትዳርን ብቻ አይደለም ምንም አይነት ሪሌሽንሽፕ ያበላሻል። ኦኬ ቁጣ በጣም በሚያሳዝን ሁኔታ ደግሞ ቁጣ ምን ያደርጋል መሰላችሁ? የፈረሰ ትዳር ሳይሻል አይቀርም። የሞተ ትዳር ከሞተ ትዳር ከባጩ አይደል? አለ ትዳሩ፣ ሚስትየዋም አለች ባልየውም አለ፣ ግን ሞቷል። በቃ ይሄ መተሳሰብ መተዛዘን፣ የነሱ ትዳር በረከት ለሌላ ትዳር በረከት የሚባል ነገር የለም። በቃ ምንም የሞተ ነገር ገባችሁ አይደል? ይሄ ምን ያደርጋል? ቁጣ በሴትየዋም ሊሆን ይችላል በሰውየውም ሊሆን ይችላል፣ ግን ይለያያል ቁጣ። ስለዚህ ከለያየ በኋላ የሞተ ትዳር ያደርጋል እና ትዳር ይገላል ወገኖች ቁጣ። እንደገና ደግሞ ቁጣ ኦፍኮርስ ልጆቻችንን በጣም የሚጎዳ ነገር ነው፣ መጠንቀቅ አለብን። ስንቆጣ ደግሞ አንዳንድ ጊዜ ቴምፐራችን ሉስ ስናደርግ ተመልሰን መተን ለልጆቻችን ሶሪ ማለት እንዴት ኢምፖርታንት ነው መሰላችሁ? ለምን መሰላችሁ? እነሱም ይማራሉ። ምንድን ነው የሚማሩት? ቁጣ ትክክለኛ እንትን አይደለም፣ ሬስፖንስ አይደለም ከሰው ጋር ስንነጋገር። ሁለተኛ ደግሞ ማሚም ብትሆን እኔ ላይ መቆጣትና መጮ መብት የላትም። ያ ማለት ከቤቴ ሞጥቼ ሌላ ሰው እኔ ላይ በጩኸት መኖር አይችልም የሚለውን ነገር ትክክለኛ አይደለም የሚለውን ነገር እናስይዛቸዋለን። ዊች ኢዝ ቬሪ ቬሪ ጉድ ገባችሁ? አንዳንድ ጊዜ ሰዎች በቃ በጣም የምትቆጣ የምትጮህ እናት ካለቻቸው በጣም የምትቆጣ የምትጮህ ሚስት ያገባሉ ተብሎ ይነገራል። እና እግዚአብሔር ይጠብቀን ልጆቻችን። እውነት ነው፣ ትክክለኛ በስታዲ የታየው ነው። እና የእግዚአብሔር ቃል ምን ይላል? ያዕቆብ 1:20 ላይ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። አይገርምም? በአዲሱ ትርጉም ምን ይለዋል መሰላችሁ? የእግዚአብሔርን ጽድቅ አያመጣምና። የሰው ቁጣ የእግዚአብሔርን ጽድቅ አያመጣም። ምን ማለት ነው? በተቆጣን ቁጥር የሚመጣው የእግዚአብሔር የሆነ ነገር አይደለም፣ የእግዚአብሔር ያልሆነ በቃ አስቡት፣ የብርሃን ነገር አይደለም፣ የጨለማ ነገር። በተቆጣን ቁጥር ልጆቻችንን በጮሆን በተቆጣን ቁጥር በቁጣ ባልና ሚስት በተነጋገረ ቁጥር የሚፈጠረው ነገር ሪዛልቱ የእግዚአብሔር ጽድቅ አይደለም። የእግዚአብሔር ጽድቅ ምን ማለት ነው? ፍቅር፣ ሰላም፣ ደስታ፣ ቸርነት፣ በጎነት፣ ራስን መግዛት በሙሉ በመስኮት ወጥቶ ይሄዳሉ። ስለዚህ ሁልጊዜ እናስበው ወገኖቼ፣ በቁጣ የምናደርገው ነገር ቁጣ በውስጣችን ሲነሳ አዌር መሆን አለብን። በቃ ሁላችንም እንቆጣለን፣ ግን ዋናው ዲፍረንሱ ምንድን ነው? እንዴት ነው ሀንድል የምናደርገው ነው። ኦኬ ቁጣ ብድግ ሲል ነው። እኔ አሁን ምሳሌ በጣም ራሴን ያለማመድኩት ነገር ምሳሌም ልሆን አልችልም ብዬ አስባለሁ፣ ግን ሁሉ ሰው የተለያየ
ፕራክቲስ ይኖረዋል። ግን ልል የፈለግኩት ምንድን ነው፣ ቁጣ በውስጣችን ሲሰማን ዞር ማለት እንዴት ጥሩ መሰላችሁ? ዞር ብሎ በውስጣችን ያለውን ማረጋጋት። ይሄ እንዴት ነው ፍልት ነገር ሲል ከልኩ አያልፍም ብለን ዞር ብለን ምንድን ነው አንደኛ ራሳችን መጠየቅ፣ እሱን እናገራለሁኝ። ግን ብቻ እዚህ ጋር ላሳያቸው የፈለግኩት በጣም ዋና መንፈሳዊ ፕሪንስፕል አድርገን መያዝ ያለብን የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። አይገርማችሁ? እንደገና ደግሞ የእግዚአብሔር ቃል ምን ይላል? ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 26 እስከ 27 እና ከቁጥር 29 እስከ 32 እንዲህ ይላል፣ ተቆጡ ኃጢአትንም አታድርጉ። ይሄ የሚነግረን ቁጣ እግዚአብሔር የሰጠን ስሜት ነው። አሁን ለምሳሌ በጣም ትክክል ያልሆነ ነገር ሲሰራ በውስጣችን ቁጣ ተፈጥሮ እኮ ይሄ ትክክል አይደለም ማለት እንድንችል የተሰጠን ነው። ገባችሁ አይደል? ስለዚህ ራሳችንን ፕሮቴክት ለማድረግ ከዙሪያችን ያለውን ፕሮቴክት ለማድረግ የተሰጠን ስሜት ነው። ኦኬ፣ ተቆጡ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዳቢሎስ ፈንታ አትስጡት። በቁጣችሁ ላይ ፀሐይ አይግባን እኔ እንዴት መሰላችሁ ማየው? ሀቢት አይሁን። ስትናገር ንግግርህ በቁጣ አንድ ነገር ቁጭ ለንነጋገር ሲባል አንተ ግንፍል እያልክ ባይ ዘ ዌይ ሀቢት ይሆናል ቁጣ። ኦኬ፣ ስለዚህ እዚህ ጋር ምን ከልክሉ ይላል? ተቆጡ፣ መቆጣትህ ሰው መሆንህ ነው ይላል። ግን ቁጣ ላይ ኃጢአትን አታድርግ ምን ማለት ነው? አንደኛው በቁጣችሁ ላይ ፀሐይ አይግባ። ያ ማለት አብሮ ሀይተኛ እንደገና ጠዋት ደግሞ ስትነሳ አብሮ ሀይነሳ። ኦኬ፣ ከዛ ደግሞ ሰው ምን ይላል? ሰው በተቆጣ ጊዜ ለማን ነው ፈንታ የሚሰጠው? ለዳብሎስ። በህይወቴ፣ በትዳሬ፣ በእኔም ህይወት፣ በልጆቼም ህይወት ግባና እንደፈለግክ አድርግ። ማ? ሰይጣን። ሁልጊዜ እናስተውል ወገኖቼ፣ ስንቆጣ በር ከፍተን እንደ ልብ ግባና ተዝናና የምንለው ሰይጣንን ብቻ ነው፣ እግዚአብሔርን መንፈስ አይደለም። ምክንያቱም ቁጥር 26 ተቆጡ ኃጢአትንም አታድርጉ፣ ቁጥር 27 በቁጣችሁ ላይ ፀሐይ አይግባ፣ የዳብሎስንም ፈንታ አትስጡት። ያዕቆብ ቅድም ያነበብነው ደግሞ ያዕቆብ 1:20 ላይ ምን ይላል? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም፣ ወይም የእግዚአብሔርን ጽድቅ አያመጣም። ማን ነው የሚያመጣው? ሰይጣንን በር ከፍቶ ና። ኦኬ፣ ይቀጥልና ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሮሮቹ ነው፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። በቃ ይሄ ፓሴጅ በቂ የቁጣ ፓሴጅ ብለን ልናጠናው እንችላለን። ኦኬ፣ ምክንያቱም ምን ያህል ይቅርታ ከንዴት እንደሚያርቀን ነው የሚናገረው። እንደገና ደግሞ ቁጣ፣ ንዴት፣ መራርነት፣ መጮኸት፣ መሳደብ ምናምን ነገር በሙሉ እኛ ማስወገድ የምንችለው ነገር እንደሆነ ይናገራል። በጣም ነው የሚደንቀኝ ታውቃላችሁ። አሁን ለምሳሌ ይኖ አፍንጫሽን ወደዚህ ጋር አድርጊው ምናምን ነገር ቢል አልችልም። ገባችሁ? ፕላስቲክ ሰርጀሪ ምናምን ደግሞ እንዳትሉኝ፣ ግን እሱን ኦነሳይድ አድርገን ብንነጋገር የማልችለው ነገር ነው። ኦኬ፣ ይሄ ግን እኛ የምንችለው ነገር ነው። ክብር ለሱ ይሁን ለዘላለም። ኦኬ፣ እንደገና ደግሞ ለሚሰሙት ጸጋን ይሰጥልን። የምንናገረው ነገር ሰሚ አለው ብለን ካሰብን ሰሚው ጆሮ ላይ ምንድን ነው የሚፈጥረው? ገባችሁ አይደል? እኔ ሳይሆን ለእኔ ሳይሆን ተቀባይ ማን ነው? ለማንም ሰው ምንድን ነው? እኔ አሁን ለምሳሌ ልጆቼ ብዙ ጊዜ እኔ ጋር ሲመጡ በጣም ብዙ ጊዜ ጸልያለሁ። ይሄ እግዚአብሔር ያለማመደኝ ነገር በቃ ሁል ጊዜ ልጆቼ ወደ እኔ ሲመጡ፣ አሁንም ትልልቅ ሰዎች ሆነው ማማ አንድ ጊዜ ልምጣ፣ አሁን ዲስ ሞርኒንግ ትንሹ ልጄ ላናግርሽ ይፈልጋል ብሎ ሲመጣ፣ አባት ወይ እርዳኝ የሚፈልገውን ነገር በአንድ ቤቴ እንዲያገኝ። ገባቸው? ተጨንቆም ከሆነ እንዳጽናናው በቃ ኢንካሬጅ እንዲደረግ ፈልጉም ከሆነ ከሬጅም ከፈለገ ከሬጅ እንዲያገኝ እንጂ እኔ ኦኬ መጣ ይሄን ነገር ልንገረው ሳይሆን ምንድነው የሚያስፈልገው? ገባችኋል? ይሄ ፕሪንስፕል እንደ ህይወት ፕሪንስፕል አድርገን ብንይዝ በጣም ይሄ ፍላተሪንግ አይደለም። ባይ ዘ ወይ አንዳንድ ሰው አለ ገና ስትመጡ በቃ ፍላተር የሚያደርጋቸው፣ አቤት እኮ ስታምሪ፣ አቤት እኮ ምናምንሽ፣ አቤት እኮ ምናምን፣ በቃ የሆነ ፍላተር የሚያደርግ ሰው ማለት ነው። እንደሱ ማለት አይደለም። ይሄ እግዚአብሔር ቃል የሚለው ለሚሰሙት ጸጋን ይሰጥ ዘንድ
እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይወጣም። የሚያነጽ ነገር መናገር ገባችሁ? ስለዚህ ይሄ ቁጣንም ስፍራም ቦታም እንዳይኖረው ያደርጋል። እንዲህ አይነት ፕሪንስፕሎች በአይምሯችን ስናሰላስል ለቁጣ ስፍራ አንሰጠውም። እንደገና ደግሞ ጌስዋት እኛ ቁጣን አንፈልግህም ስንለው ሌላ ምን አንፈልግም እንላለን መሰላችሁ? የሰውን ቁጣ ተቀባዮችም አይደለንም፣ አንሆንም፣ አልፈልግም እንላለን። ምን ማለት ነው? ሰው ተቆጥቶ ሲናገር ሳንፈርድበት፣ ቆይ አሁን ትንሽ ኢሞሽናል ሆነሃል ወይ ኢሞሽናል ሆነሻል፣ በኋላ እንነጋገር። በማክበር ማንን በማክበር? መጀመሪያ ራሴን፣ ከዛ ያንን ሰው በማክበር በቃ ቁጣ ለምን የእግዚአብሔርን ጽድቅ አይሰራም? ለማኑ በር የሚከፍተው ለሰይጣን። ስጋችን እንደ ልብህ ዝለል ሊባል ነው። ገባችኋል? ስለዚህ ራሳችንም እንትን ስንል ሌላም ሰው አምጥቶ ቁጣ ልስጥ ሲል አንቀበልም። ገባችሁ አይደለ? እንደሱም አይነት ነገር እንትን እንላለን። እንደገና ደግሞ ሁል ጊዜ ቁጣ ብለን ስናስብ ቁጣ ችግሩ ቁጣው ራሱ ሳይሆን ስንቆጣ ኮንትሮል ማጣታችን ነው። የምን ኮንትሮል? በአክሽናችንና በቃሎቻችን። አይገርማችሁ? ሰው ሲቆጣ ትልቅ ሉዝ የሚያደርገው የአይምሮ ፓርት ይሄ ፍሮንታል ሉፕ የሚባለው የአይምሯችንን ማሰብ የሚችለው አመዛዘን። ይሄ እንዴት ነው? የትኛውን እግዚአብሔርን ቃል ነው ያነበብኩት? የትኛው ቨርስ ነው ብሎ የሚያመዛዝን፣ ይሄ እግዚአብሔር ፈቃድ ነው እንዴ እያለ የሚያመዛዝ ነው። አይምሯችን ሻት ኦፍ ይሆናል። ገባችሁ? ስለዚህ ምን ይመጣል? የምንናገረው ነገር፣ የምናደርገው ነገር በሙሉ የእግዚአብሔርን ጽድቅ አይፈጽምም። ፍቅርን፣ ሰላምን፣ ደስታን አያመጣም። የሚያመጣው የሰይጣንን ስራ ነገር ብቻ። ኦኬ። ስለዚህ ሁል ጊዜ ማሰብ አለብን ቁጣው ሳይሆን ኮንትሮል፣ ይሄ ከአፋችን የሚወጣውን ኮንትሮል እናጣለን፣ አክሽናችንን ኮንትሮል እናጣለን። እንደገና ደግሞ ማወቅ ያለብን ወገኖቼ፣ ማንም ሰው ከቁጣ ባህሪ ጋር የተወለደ የለም። ይሄ ደስ የሚል እኮ እውነት ነው ወገኖቼ። በቃ እኔ ባህሪ ኑ የለም የሚባል ነገር የተወለድኩት ስወለድ ከእናቴ ማህፀን ስወጣ እኔና የቁጣ ባህሪ አብረን የተወለድ ነው የለም። ኦኬ። ይህንን ማወቅ ቆንጆ ነው። ምን ማለት ነው? ባህሪ አብረን የማንፈጠረው ከሆነ ምን አርገ ነው ነው አኳር አድገ ነው ለምደ ነው ነው ከሌላ ወስደ ነው ከባሻ ተምረን ነው። በቃ ብዙ ጊዜ ያው ልጆች ቁጣን የሚማሩት ከወላጆቻቸው ነው አይደል? እግዚአብሔር ልጆቻችን ያድናቸው። ከኛ የተማሩት እነሱን የሚያጠፋ ነገር በእውነት እግዚአብሔር በመንገዳቸው ይግባና ጥሩ መንገድ አስተምሯቸው ወደ መልካም ያድርጋቸው። ግን እውነቱ ይሄ ነው። ገባቸው አይደለ? የሚቆጣ እናትና አባት ያለበት ጋር ልጆች ህፃናት ሆነው ቲኒሚጦች ሆነው ይማራሉ። በቃ በቁጣ ሀቢት ይይዛቸዋል። ገባችሁ? ያንን እንትን ለማለት ይቸግራል። ግን ሆፕ አለው ይሄ ስቴትመንት። ምን አይነት ሆፕ? ቁጣ ባህሪ ነው ማለት ባህሪ ከሆነ መሰበር ይቻላል። ገባችሁ አይደል? ቢልድ ተደርጎ እኛ ላይ የተቀመጠ ነገር ከሆነ አፍርሰን ትክክል የሆነ ባህሪ ቢልድ ማድረግ ይቻላል። ይሄ በጣም ትልቅ ተስፋ ነው። እግዚአብሔር ቃል ሲናገር ምን ያህል ባህሪ እንደሆነ ሲናገር፣ ማለት ከቁጡ ሰው ጋር የሚኖር ሰው ምን ያህል ራሱን ቁጡ እንደሚሆን ሲናገር፣ ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛው ጋር አትሂድ፣ መንገዱን አትማር፣ ለነፍስህም ወጥመድ እንዳታገኝ። አይገርማችሁ? መንገዱን እንዳትማር። ስለዚህ ምንድን ነው የሚለው? ከቁጡ ሰው ጋር ሂድና ግን ትምህርቱን የእሱን ቁጣ አይነት ባህሪ አትረሳ ይለ። አብረው ኮንክ ሞረስ አይቀርም። ያ ማለት ምን መሰላችሁ ወገኖቼ፣ ፕሊስ በደንብ አዳምጡ። በቤታችን ውስጥ ወይ እናት እኔ ከሆንኩኝ ወይም ወደው ባሌ ከሆነ ቁጡ ሰው ማስተላለፋችን አይቀርም። ኦኬ። በዛ ላይ ደግሞ ቅድም እንዳልኩት የእግዚአብሔርን ጽድቅ አያመጣም። ፍቅርን፣ ሰላምን፣ መራራትን፣ ይቅር መባባልን አያመጣም ቁጣ። በቃ እና ይሄ ባህሪ ቆሻሻ ነው ማለት አለብን። ኦኬ። የስ አንዳንድ ጊዜ ሊገጥመን ይችላል፣ የሚያበሳጭ ሁኔታዎች ሊሆን ይችላል። ግን ሁል ጊዜ ማስተዋል ያለብን ምንድን ነው መሰላችሁ? እኛ ሲትዌሽኖች፣ የሚያበሳጩ ሲትዌሽኖች ከተፈጠሩልኝ ቁጣዬን አቆማለሁ የሚል ሰው አልገጠማችሁም? እኔ ሚስቴ እንደዚህ አትበለኝ እንጂ አልቆጣም የሚል ሰው፣ እሱ ትክክለኛ የቁጣን ማኔጅ ማድረግ አይደለም። ኦኬ።
ሰው የፈለገው ሁሉ ነገር የፈለገውን ከእኔ የሚወጣው ግን እንዴት ነው? እኔ ሪስፖንድ ማድረግ ወይም በእኔ ያለውን ስሜቴን የጎዳውን ነገር እንዴት ነው ስሜቴ እንዴት ነው የምገልጸው? ገባቸው አደለ? ያ ሰው ዙሪያችንን መቆጣጠር አንችልም። ሰውን ሁሉ እየዞርን መቆጣጠር አንችልም። እኔ ግን ራሴን ስሜቴን እንዴት ሪያክት እንደማድረግ መቆጣጠር የምችልበትን ስለሰጠኝ እግዚአብሔር ቃል ደጋግሞ ቁጣን ከእናንተ አስወግዱ የሚለው አይልም እኮ እግዚአብሔር ቃል ታውቃላችሁ አይደለም? የማንችለውን ነገር አድርጎ አይልም። ስለዚህ ስድስት ነገሮችን ይጠቅማሉ ብዬ ያሰብኩትን ነገር ነው ከእናንተ ጋር ልነጋገር የቻልኩ ይዤ የመጣሁት። ግን አንድ ትልቅ ነገር ማሰብ ያለብን ወገኖቼ፣ ቁጣ እኛንም ብቸኛ ያደርጋል፣ እንደገና ደግሞ የምንወዳቸውን ሰዎች ከኛ ያሸሽብናል። ኦኬ ወገኖቼ፣ ስለዚህ ቁጣ የኔው ህመም ነው፣ የኔው በሽታ ነው፣ እኔ ሀንድል ማድረግ ያለብኝ ነገር ነው፣ ባህሪ ነው፣ ይሄ ባህሪ መቀበል የለብኝም ብለን መወሰን ያለብን እኛ ነን። ማንም ሰው ደግሞ ይሄን ቆይ ልርዳ፣ ይሄን ቁጣ ላንሳል ከጭንቅላት ላይ አይነሳ። ገባችሁ አይደል? ስለዚህ አንደኛው ማድረግ ያለብን ወገኖቼ ጀስቲፋይ አናድርግ። ቅድም እንዳልኩት ሚስቴ እንዲህ ባታደርገኝ ኖሮ እኔ ኮ በቃ ዝም ብዬ ጸጥ ብዬ ጠዋት ተነስቼ በጣም አሪፍ ሆኜ ቁጭ ባልኩበት እሷ ተነስታ ምንም ደነዋል ሳትለኝ ሄደች እና አምሽታ መጣች እና አንተ በዛ መቆጣትና ማበድ አለብህ የለብህ? በትክክል ማሰብ እንችላለን። በቃ እንዴት ነው ወይ ደህና ናት ወይ ሚስቴ፣ ወይ ያልደረግኩት ነገር ከፍቷት ይሆን ወይ የሆነ ነገር ገጥሟት ይሆን ወይ ብለን ስናስብ ለቁጣ ስፍራ አንሰጠው። ኦኬ ቁጣ በዚህ ቦታ ላይ ታዲያ ብዙ ጊዜ ምንድን ነው ሰዎች የምናደርገው? ጀስቲፋይ ልናደርግ እንፈልጋለን። መቆጣቴ ለምን እንደተቆጣው ልንገርሽ አይባልም። ይህን መከልከል አለብን ራሳችን። ለምን እንደተቆጣው በቁጣ የተናገር ነው የጮሆ ነው ምናምን በሙሉ ጀስቲፋይ የሚያደርግ ነገር የለም። ኦኬ ስለዚህ ኦን አድርገን አዎ ይሄ ነገር ትክክል አይደለም ማለት አለብን። ኦን መጀመሪያ ቁጣውን እንትን ማለት የለብን። ትራፊክ አስቸግሮኝ ነው ምናምን የሚባል ነገር የለም። ትራፊክ ላይ ያለ ሰው ነው፣ ህጻናት ልጆቼ ናቸው ያበሳጩኝ፣ ናስቲ ዋይፍ ነው፣ ይሄ የኔ ፕሮብለም ነው። ገባችሁ አይደለ? ናስቲ ዋይፍ ሰው ሊኖረው ይችላል፣ ናስቲ ሀዝባንድ ሊኖረው ይችላል። የሚያስቸግሩ በጣም ስትሮንግ ዊል ቻይልድ የሆኑ ልጆች ሊኖሩ ይችላሉ። ግን ያ ሁሉ የእኛን ቁጣ ጀስቲፋይ የሚያደርገው ነገር አለ። ጀስቲፋይ ማለት እውነት ነው፣ መቆጣት አለብህ፣ መቆጣት አለብኝ፣ እንዲህ አይነት ሰይጣን ከሆነ ሰው ጋር ስኖር እንዴት አልቆጣም የሚባል ነገር የለ። ገባችሁ አይደለ? ሁለተኛው ደግሞ ሁል ጊዜ ስንቆጣ ምክንያት አለን። ኦኬ ብዙ ጊዜ ግን የምንቆጣውና ምን ሪያክት አድርገን የምንጮኸውም ሌላ ሌላ ነገሮች የምናደርገው ብዙ ጊዜ ሌላ ሪዝን አለው እና ሁል ጊዜ የቁጣችንን ምንጩን ማወቅ ቆንጆ ነው። ምሳሌ ብዙ ጊዜ የምሰጠው ይሄንን ነው። እኔ አንድ ቀን ጠዋት ተነስቼ ዛሬ ቀኔ ቢዚ ነው የሚሆነው፣ ስለዚህ እንዲህ ማድረግ አለብኝ እንዲህ ማድረግ አለብኝ እንዲህ ማድረግ አለብኝ ያልኩና በሰዓት በቃ ይሄን ነገሮች አደርጋለሁ አልኩኝ እና ጠዋት ተነሳው። ግን ሰዓቱ የት እንደሄደ ሳላውቀው ባይ ዘ ታይም ሰዓቱን ሳየው ኑን ሆኗል። በቃ ሰዓቱ እኮ አለቀብኝ ብዬ ኦልሬዲ ቴንሽን ይዞኛል። ግሮሰሪ መሄድ ነበረብኝ። ግሮሰሪ ሄጄ ስመለስ በጣም በቃ ሰዓቱ ላይ ካንሽስ ሆኛለሁ። በቃ ጊዜው አልበቃ አለኝ ምናምን እያልኩኝ ቴንሽን ይዞኝ አንድ ሰው ቆርጦኝ ገባ ማለት ነው። ሲገባ ምን መስላችሁ? ከዛ ሰውዬ ጋር ድሮ ምንተዋወቅ አብሮ አደጌ ምናምን ነው። ምን መስላችሁ ያለው ሪያክት ያደረግኩትን ልክ በቃ የሆነ ያበድኩ ነገር ነው የመሰለኝ። ገባችሁ አይደል? ያ ሰውዬ ስለቆረጠኝ ነው አይደለም። መኪና ሁል ጊዜ ስንነዳ እኛም ሳናስበው ሰውን እንቆርጣለን፣ ሰውም ይቆርጠናል አይደል? ኖርማል ነው። ምንድን ነው ታዲያ እኔ እንደዛ ያሳበደኝ? እኔ ያሳበደኝ ኦልሬዲ ፍርስትሬትድ ሆኛለሁ። ሰዓቱ አለፈብኝ፣ ጊዜን አልተጠቀምኩትም፣ ጊዜው ያለቀብኝ ነው ምናምን። ውስጤ ፍርስትሬሽኑ ፕሬሸሩ ከፍ ብሏል። ገባችሁ አይደል? ስለዚህ ትዝ ይለኛል እስከ ዛሬዋ ቀን ድረስ አስታውሳታለሁ፣ የት ጋር መብራት እንደያዘኝ። መብራት ልክ ሲይዘኝ በስመ አብ ወልድ መንፈስ ቅዱስ እግዚአብሔር ሆይ ይቅር በለኝ፣ እንዲህ
ይሄ ያሰብኳቸው ራሴ ነኝ ያሰብኩት፣ ይሄ ቅድም ያን እንዳነበብኩት ማለት ነው። ስገባ ምሳሌ 3 ላይ በራስ ማስተዋል ጠቢብ አትሁን። እንዲህ እግዚአብሔር ሆይ ለዚህ ቀን ያዘጋጀኸው ነገር ካልሆነ ስለኔ እንዲህ እኔ በሰላም ልዋል? በቃ ቢቀርስ ሁሉ ነገር ባልሳልሰራው ቢቀርስ። አንዳንድ ጊዜ ባለቤት የሚለኝ ነገር አለ፣ የኔም ቤቱ እንዳለ ቁሽሽ ብሎ ይቀመጥ ቢቀርስ። እውነት ነው። አንዳንድ ጊዜ ቢቀርስ የምንለውን ነገር ነው አይቀርም ብለን ስንፋለም እኛንም ዙሪያችን ያለውን የምንጎዳው። እና ሁለተኛው ቁጣ ሶርሱን ማወቅ ከየት የመጣ ነው፣ ለምንድን ነው የምቆጣው? አንዳንድ ጊዜ የራሳችን ኢንሴኪሪቲ፣ ለምሳሌ መጽሐፍ ላይ ሳነብ ይሄንን ክሪቸርስ ኦፍ ሀቢት የሚለው ስቲቭ ፓዋን መጽሐፍ ሳነብ ምን ይላል፣ አንዳንድ ጊዜ ኢቨን ሶሻል ሚዲያ ላይ ሰው እንኳን ሲሰድበን በጣም የምናደደው አለ እኛው ራሳችን በውስጣችን ኢንሴኪሪቲ ስላለን ነው። በቃ አሁን ለምሳሌ አንቺ ማትረቢ ምናምን ሲሉን በውስጣችን ማረባ ነኝ የሚል ነገር ስላለ እኮ ነው በጣም ብስጭት የምንለው። ገባችኋል? ስለዚህ በዛ ሰውዬ ሳይሆን የተናደድ ነው በውስጣችን ባለው በራሳችን በወደቀ ኢንሴኪር በሆነ እኔ አልችልም፣ እኔ እውቀት የለኝም፣ ይሄን አላውቅም። ይሄ ደግሞ ሁላችንም አለን ማለት ይቻላል። ይለያይ እንጂ መጠኑ ይለያይ፣ አይነቱ ይለያይ እንጂ ሁላችንም በዚህ ስትራግል እናደርጋለን፣ በወደቀ ሰውነት ውስጥ በወደቀ ዓለም ውስጥ ስለምንኖር። ስለዚህ ሶርሱን ማወቅ ኦኬ። አዘ ክርስቲያን ደግሞ ደስ የሚለው እንዲህ አይነት ነገር ላይ ስንሄድ፣ አሁን ለምሳሌ ዩ ኖ አይ ካናት ሜዥር ዩ ኖ ስራ አካባቢ ለምሳሌ ኮምፒተንሲ የለኝም፣ ወይም ትምህርት ቤት አካባቢ በቃ እኔ የማልችለው ቦታ ላይ መጥቼ ምናምን ነገር ሲሰማ እግዚአብሔር ሆይ ኃይልን በሚሰጠው በክርስቶስ ኢየሱስ ሁሉን እችላለሁ እርዳይ። ገባችሁ? እዚህ ውስጥ ያለውን ዲል ካደረግን ከሰዎች ጋር እንዲህ ትንሽ ነካ ሲያደርጉን ብው የምንለው ነገር ሰምታችሁ አታውቁም? እኔ ሰው አልነካም፣ ከነኩኝ ግን የምንለው ነገር አለ አይደል? ይሄ እኮ ክርስቲያናዊ አባባል አይደል? ምን ማለት መሰላችሁ? በውስጤ በጣም ብዙ ስድብ አለ፣ ቁጣ አለ፣ ንዴት አለ፣ ግን ከፍቼ እየበተንኩት አልሄድም። ሰው ግን ከነካው እና ካፈነዳው ያገኛል ያንን ሁሉ ማለት እኮ ነው። ስለዚህ እኔ ሰው አልነካም፣ ሰው ግን ከነካኝ የምንለው ነገር ክርስቲያናዊ ቋንቋ አይደለም ወገኖቼ። እኛንም በእውነት ለክርስቶስ ክብር ክርስቶስ የምናሳይበት መንገድ አይደለም። ገባችሁ አይደለ? እና በውስጣችን ያለውን ነገር ዲል ካደረግን ማንም ይንካን አይንካን የሚወጣው ነገር አንድ ነው። ይገባቸው አይደል? ስለዚህ ቁጣ ብዙ ጊዜ ኢቭን አሁን ህጻናት ልጆች ዳይፐራቸውን ስንቀይር ምናምን ቀያየርን ብለን ዞር ስንል የቆሸሸውን ዳይፐር ይዘው እንደዚህ ሲያንጠለጥሉ ሲደፋ ምናምን ሲል ቤቱ ጭምልቅልቅ ሲል ኦልሬዲ ምን ይዘን መተናል? ስራ ያድክሞኛል፣ አሁን ደግሞ ሚቲንግ አለኝ የሚል ስትረስ ኦልሬዲ ይዞናል። ያ ብጥቃ ህጻኑ ላይ ግን የምንጮ ሪያክት የምናደርገው ለምን እንዲያረግ ብለን ቂጡን ጥብስ የምናደርግበት ጉልበትና ኃይል ግን የእግዚአብሔርን ጽድቅ አይፈጽም። ገባችሁ አይደል? ስለዚህ ከውስጣችን ጋር ምንድን ነው እንደዚህ የሚያግለኝ ማለት አለብን። ያ ትንሽ ልጅ የራሱን ህይወት ነው የሚኖረው፣ የራሱን ህፃንነት በቃ ዳይፐሩን እንዲመያዝ መጣል ምናምን። እኛ ግን ምንድን ነው ስራ ረጅም ጊዜ ነው፣ ዛሬ ደግሞ አለቃዬ ምን የማይጠቅም ስራ ሰራህ ብሎ የማይጠቅም ስራ ሰራሽ ብሎ አጣጥሎኛል፣ በሚቲንግ አዋርዶኛል ምናምን የሚል ነገር በቃ ውስጣችን ዝቅ የወረደ ነገር ይዘን እንመጣና በዛ ጭንቀት ውስጥ ቤታችን ውስጥ ስንገባ ሚስትና ባል ልጆች ባሉበት እነዚህን ኢምፖርታንት ሰዎች እንጎዳለን። በኋላ ማንን መጉዳት ማለት ነው? ራሳችን። አይገርማችሁም? አለቃችን እኛ ስንወጣ ሌላ ይተካል፣ ምንም ግድ የላቸው። እነዚህ ግን የማይተኩ ወገኖቼ፣ ባል በምን ይተካል? በባል እንዳትሉኝ፣ እንደ ክርስቲያን ባል መተኪያ የለውም፣ ሚስትም መተኪያ የላትም፣ ልጆችም እንደዛው። ስለዚህ ወገኖች ቁጣ እንትን ማለት የለብንም። ይሄ እንዴት ነው? ቢ ካምፈርተብል ሁን፣ በቃ ቤት ግባና ቁጭ በል ከኔ ጋር ኑር ማለት የለብንም። ወይም ደግሞ ሳናቀው ሊሆን ይችላል፣ በቃ እኔ ባህሪ ነው የቁጣ ችግር አለብኝ ወይም የቁጣ ባህሪ አለብኝ ምናምን ኖ ለዚህ መፍትሄ እፈልጋለሁ መፈለግ አለብኝ ማለት አለብን ወገኖቼ። ደግሞ እሱን ማለት ያለብን እኛ ብቻ ነን፣ እኛ ባለቤቱ። ገባችሁ አይደል? እኔ ባለቤቷ ነኝ ማለት የምችለው እንጂ ማንም
ለኔ ሄዶ መፍቴ ሊያመጣ አይችልም። ኦኬ ሶስተኛው ደግሞ ወገኖቼ በቅድም እንዳልኩት ከውስጣችን ጋር ግንኙነት ያለው ሰው መቼም ወገኖቼ ብዙ ጊዜ ሰላም ያለው ሰው ማለት ነው። ግባቸዋለ ሰልፍ ታክ ብዙ ጊዜ እዚህ ቪዲዮቼ ላይ ይናገራሉ። ያምን ማለት ነው ተነስተን ስሜታችን እንዲነግረን ሳይሆን እኛ ስሜታችን እንድንነግር። ገባቸዋለ ሰልፍ ታክ ማለት በቃ አዳምጪ እያለን ነፍሳችን የምንነግረው ማለት ነው። እንደ ንጉሥ ዳዊት ነፍሴ ሆይ ለምን ታዝኛለሽ? በእግዚአብሔር ተስፋ አድርጊ እያለ ይነግራት ነበር ለነፍሱ። ገባቸው እንጂ ነፍሱ ላዳምጣት እስቲ ነፍሴን ካለ ምንድን ነው የምትለው? ነፍሴ እኔ በቃ አልችልም፣ ተስፋ ቆርጫለሁ፣ ካሁን በኋላ ምን አለ ምናምን ምናምን፣ በጣም ኔጌቲቭ ነገር አይደል? ግን እሱን ጥለን የእግዚአብሔርን ነገር መናገር እና ስንቆጣ በውስጣችን የእግዚአብሔርን እውነት መናገር የእግዚአብሔርን እውነት ለነፍሳችን መስበክ እንዴት ከብዙ ነገር ያተርፋል መሰላችሁ? በእውነት በደንብ ያተርፋል። ምክንያቱም የእግዚአብሔር ቃል ዝም ብሎ ኖቭል አይደለም። ክብር ለሱ ይሁን ለዘላለም። የእግዚአብሔር ቃል የእግዚአብሔርን ጸጋና እውነት የያዘ ነው። ማለት ከሰማይ የሚወርድ ኃይል ያለው ነገር ነው የእግዚአብሔር ቃል። ገባችሁ አይደል? የእኛ ያልሆነ በዚህ ምድር የማይገኝን ኃይል የሚገጥምልን ነገር እዚህ ውስጥ አለ። ስለዚህ ያንን ቃል መልሰን እግዚአብሔር ሆይ፣ በተለይ እኛ ምስኪን ሀገር መተን ከብዙ ጭንቀት ከድህነት የመጣን ሰዎች ስለሆንን እዚህ ሀገር ደግሞ ስንመጣ የሚገጥመን ከኛ ባህል የተለየ ከኛ በቃ አንዳንድ ነገሮች ኮምፕሊትሊ የተለየ ፍርስትሬት ያደርጋል። በዛ ላይ ደግሞ በጥቁርነት የሚነካ ነገር አለ። እሱ ሁሉ ይሄን ሁሉ ግን ከእግዚአብሔር መንፈስ ጋር ዲል ማድረግ በተለይ በማለዳ ተነስቶ እነዚህ ነገሮች ለብቻችን እግዚአብሔር ሆይ ይሄ በታችነት ስሜትን ከኔ አርቅ፣ እኔ አንተ ልጅ ነኝ። በቃ እግዚአብሔር ልጅ ከመሆን በላይ ያለ ስልጣን የለም ወገኖች፣ በዚህ ምድር ላይ የለም። ስለዚህ ነፍሳችን ድክም ብላ ውድቅ ስትልብን በቃ እኔ ምንም አልጠቅምም፣ በቃ ትምህርት ምንም አልደረስኩም፣ ከሀገር ወጥቼ ባዶ ነኝ፣ ምንም ነገር የለኝ ምናምን ነገር ውስጥ ስንገባ የሌላን ሰው ደግሞ ዞር ብለን አይተን እነንትና እንዲህ ያላቸው ያን አላቸው ምናምን ብለን ስነ መለስ ብለን እግዚአብሔር ሆይ ይቅር በለኝ፣ እንዲህ እኔ ይህን ሁሉ የሰጠኸኝስ ነገር ተቆጥሮ ያልቃል እንዴ? አባት ሆይ እርዳኝ። በውስጣችን ያለውን ነገር ዲል ካደረግን ቀን ጠብቆ እንደ በቁጣ መልክ አያወጣም። ገባቸው አይደለ? እና አራተኛው ደግሞ ይሄ በጣም ኢምፖርታንት ነው፣ በተለይ ለሁላችንም። ምንም በተለይ የሚባል ነገር የለም ለሁላችንም። ለምን መሰላችሁ? አንዳንድ ጊዜ ቁጣውን እንጠላውና ግን ምን ውስጥ እንገባለን መሰላችሁ? ቁጣ ሪፕረስ ማድረግ። ገባችሁ አይደል? ቁጣን በቃ ሚስቴ ጋ መቆጣት አልችልም፣ ቁጣ መጥፎ ነው፣ ስለዚህ ቁጣዬን ላፍ ነው ብሎ ባል እንደ ሮቦት ሲመላለስ፣ ቁጣ ግን በውስጡ መዓት እየነደደ ኦኬ፣ ሚስትም እንደዛው ውስጧ መዓት ነገር እየነደደ እሱ አደገኛ ነው። እንዲያውም ብዙ ቦታ ላይ እንደሚነገረው ብዙ ጊዜ ራስ ምታት፣ የጀርባ ህመም፣ የወገብ ህመም፣ አይገርማችሁ ሪፕረስ የተደረገ ቁጣ፣ ዲፕሬሽን፣ እንደገና ክሪቲሳይዝ ማድረግ እየዞሩ በቃ ክሪቲሳይዝ፣ ሁሉን ነገር ክሪቲሳይዝ ማድረግ፣ ሁሉን ነገር ብሌም ማድረግ፣ ኮምፕሌን ማድረግ ሆኖ ሊወጣል ሪፕረስ የተደረገ አንገር። እና እግዚአብሔር ቃል ምን ይላል መሰላችሁ? የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሆኑ። ገባችሁ? ሪፕረስ ቁጣን ሪፕረስ ስናደርገው ምንም አያረባንም። ዞሮ ዞሮ እኛን ሆኖ ማቃጠሉ አይቀርም። ገባችሁ አይደለ? ኔጌቲቭ ሰዎች ሆነን ከሰው ጋም ጋጭ ሆነን በቃ ገባችሁ፣ ራሳችን ዲፕረስድ ሆነን፣ ይልቅስ የእግዚአብሔር ሰላም የክርስቶስ ሰላም በውስጣችን እንዲገዛ። ከዚህ ጋር ደግሞ ቆንጆ አድርጎ የሚያስቀምጠው ቆላይስስ 3:15 ነው የማነበው። የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ። ማንን? ሁሉንም። ባሌን የስ አንድ ነገር ሲያደርግልኝ የኔ ጌታ እግዚአብሔር ይስጥልኝ። ባሌ ስለሆነ ፎር ግራንትድ አልወስደውም። ምንም ነገር ቢሆን ምሳሌ መኪናዬን ኦይል ቀይሮልኝ ምናምን የኔ አባት እግዚአብሔር ይስጥልኝ፣ ቴንክ ዩ የኔ ጌታ አመሰግናለሁ። እንደገና ደግሞ ወገኖቼ እግዚአብሔር ለእኛ ያደረገልን በእውነት ነው የምላችሁ። ያው ቅድም እንደነገርኳችሁ ያ ኤፒሶድ ትናንትና ማታ ገጥሞን ነበር እኔና ባለቤቴ። ዛሬ ጠዋት ስነሳው ወይ እግዚአብሔር መኝታ ቤቴ ተነሳሁኝ፣ ከእንቅልፌ ከአልጋዬ ወረድኩኝ፣ አልጋዬን አነጠፍኩኝ። ከዚህ በላይ ምን በረከት አለ? እግዚአብሔር ሆይ አመሰግናለሁ። የተሰጠንን እኮ እንቁጠር ካልን በምስጋና ውስጥ ያለ ሰው የመናደድ ጊዜም የለው።
ገባችሁ አይደል? እንደዚህም ሆነን እንታገላለን። መቼም በዚህ በወደቀ ዓለም ነው ያለ ነው። ግን ትግላችን አንደኛው መሆን ያለብን ወገኖቼ፣ ሪፕረስ አናረግ፣ ይልቅስ የክርስቶስ ሰላም በውስጣችን እንዲገዛ። የክርስቶስ ሰላም በውስጣችሁ ይግዛ ማለት ምን ማለት መሰላችሁ ወገኖች? ዝም ብለን እንዲትጸልይ የክርስቶስ ሰላም ና ና በዚህ ውስጥ ግባ ምናምን አይደለም። የክርስቶስ ሰላም ማለት የክርስቶስ ሰላም ምንድን ነው? በቃ እግዚአብሔር ልጅ እንደሆነ አርፈዋል። ወደ መስቀልም ሲሄድ ወደዛም ሲሄድ በቃ አባት ሆይ ይሄ ጽዋ ከኔ ይሄድ፣ ፈቃድህ ከሆነ ይሁን። በማን አርፈዋል? በልጅነቱ አባቱ ከእሱ ጋር እንደሆነ ያውቀዋል። ግባችሁ? ስለዚህ ይሄንን እኔ አሁን ለነፍሴ ብዙ ጊዜ መሰብካት የክርስቶስ ልጅ እኮ ነሽ፣ በደሙ እኮ የገዛሽ ነሽ፣ አይዞሽ፣ ስፈራም ስጨነቅም አይዞሽ። ብዙ ጊዜ ነግሬያቸዋለሁ በመስታወት ራሴን እያየው፣ አይዞሽ የኔ እመቤት፣ በርቺ፣ ጥንክር በይ፣ ጌታ ይወድሻል፣ ጌታ ይረዳሻል። አሜን። ኢምፖርታንት እኮ ነገር ነው ይሄ። ውሸት እኮ አይደለም የምንናገረው፣ እውነት ነው። የእግዚአብሔር ቃል ይላል ደካማን ይረዳል። ዛሬ በጠዋት ተነስቼ ያነበኩትም ብርሃኔና መድኃኒቴ የሚለውን እግዚአብሔር ይመስገን መዝሙር 27 ክብር ለሱ ይሁን ለዘላለም። እሱን መንገር ገባችሁና፣ ለቁጣችን ትርጉም እዛ እንዲህ ሰፕረስ ያደረግነው ስራም ከሆነ ስራ አካባቢም የመጣ አንዳንድ ጊዜ መቼም በጣም ከባድ ነው። አንዳንድ ጊዜ ስራ አካባቢ የሚገጥም ነገር አንድ ሰው ሲያጫውተኝ ነበረ፣ ምን ያህል ተባብረውበት እንዴት ከስራ እንዳስወጡት ምናምን። እና እንደሱ አይነት ነገር እንኳን ሰይጣን የሚፈልገው ፐርሰናል እንድናረገው ነው። በቃ ቁጭ ብለን በቃ እንዲያርገውብኝ፣ እንደዚህ ፈጽመውብኝ፣ እንደዚህ አርገውብኝ፣ እንደዚህ አርገ በክርስቶስ ሰላም ይግዛ ሲል ግን አባት ወይ ማንም ይሁን ማንም በእኔ ህይወት የሆነው ሁሉን ነገር የፈቀድክ አንተ ነህ። የፈቀድከው ደግሞ ለእኔ አደ እንድ መልካም እንዲሆን ነው። አሜን። የክርስቶስ ሰላም እንዲገዛ። ከዛ ግን ከዚህ ቀጥሎ ደግሞ ቆላይስስ፣ አሁንም ቆላይስስ ነው ማነበው፣ 3:13 ምን ይላል? እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። ሰዎች ይጎዱናል። የስ እኛም እንጎዳለን። ድብ እናርገን፣ ሰውን እናሳዝናለን። ድብ እናርገን። ምክንያቱም ሁላችንም በቃ በኃጢአት የወደቅንን ማለት እየዞርን እንጉዳ ማለት አይደለም። ልል የፈለግኩት ገብቷቸዋል አይደል? ከእኛም ስህተት አይጠፋም ማለት ነው እንጂ እንደው ጠዋት ተነስተን ዛሬ ደግሞ ማንን ልጉዳ? እንደሶ የኛ ህይወት መሆን አይችልም አይደል? ግን መጉዳታችን አይቀርም። ግን ደግሞ ስንጎዳ እግዚአብሔር ምን ያህል እንደማረን ማሰብ እንዲህ ትልቅ ነገር ነው መሰላችሁ። አንዳንድ ጊዜ እውነት ለመናገር እግዚአብሔር የተወልንን እንዘነጋለን፣ በጣም እንረሳለን። እና ይቅር ማለት አሁን ቅድም ባልኩት ላይ ያ ወንድም የነገረኝ እንዴት ተባብረው ከስራ እንዳባረሩት ሲናገር ከባድ ጉዳት ነው። ገባችሁ አይደል? ግን እግዚአብሔር ሆይ ምሬያችኋለሁ፣ ይቅር ብያችኋለሁ። ለምን አደኝ ደፍትዴ ያንተ ጣት ናት በእኔ ህይወት የምትሰራው። ጠላትም እንኳን ለክፉ ብሎ ያመጣውን አንተ አደ እንድ ለእኔ ለመልካም አድርገ የምትለውጥ አምላክ ነህ። ስለዚህ አይናችንን ፊክስ አድርገን እሱ ላይ ስንል ሰዎች ላይ ቁጣችንን የምንይዘው አይኖርም ማለት ነው። ገባችሁ አይደል ወገኖቼ? አንድ ልብ ስላለን፣ አንድ ስሜት ስላለን ከእንትን በእንትና ተናድጄ ከዚህ ሰውዬ ጋር ሰላም መሆናል የሚባል ነገር የለም። ገባችሁ? ዛሬ ጠዋት እንኳን ስጸልይ አንድ ነገር ወደ መንፈስ ወደ ሀሳቤ የመጣ ዲል አረግ ነበር። በቃ እግዚአብሔር ሆይ ስለዚህ ሰው እባክህ እርዳኝ፣ በቃ እንድምር፣ እንድተው፣ በቃ እንድጥል፣ ማይጠቅም ነገር ተሸክሜ አልሄድ። እግዚአብሔር ሆይ በቃ ይቅር ብያለሁ፣ ክብር ለአንተ ይሁን፣ ይቅር ብለኸኝ ነው እዚህ ያለሁት። ገባችሁ አይደለ? ይሄ ደግሞ ሁልጊዜ ማድረግ ያለብን ነው። በዚህ ዓለም እስከኖርን ድረስ እኛም እንጎዳለን፣ በሌላም እንጎዳለን። ግን ይሄን ይቅር ማለት ይቅርታ ማለት ደግሞ ወገኖቼ ምን ማለት መሰላችሁ? እስር ቤት መፍታት ማለት ነው። ሰውን ከእስር ቤት መፍታት። ግን ያ የተፈታው ሰው ማን ነው? እኛው ራሳችን። ገባችሁ አይደል? ሰዎች ተናደው ተበሳጭተው አይታችኋቸው አታውቁም? በቃ ተናድ ያርገ ዲያድርገ ምናምን ሲሉ የሚሉት እኮ በራሳቸው ላይ ነው። ገባችሁ አይደል? ስለዚህ ራሳችንን ከእስር ቤት መውጣት፣ ከእስር ቤት መፍታት። ፎርጊቭነስ ምን እንደሆነ ልንገራችሁ። የአንድ መጽሐፍ ላይ ምን ይላል? It's the most powerful and healing tool.
ራሳችንን ለመፈወስ እንንትና እንንትና ራሴ መስከረምን እዚጋ ያለችዋል። የራሴን ጭንቀት፣ የራሴን ፍርሃት፣ የራሴን በውስጥ የሚጠራቀመውን ቁጣ ፍውስ የሚያደርግልኝ ምንድን ነው? ይቅር በል ጌታ ወይን የሚቅርብ እያሉ አንተም ይቅር በላቸው፣ ምህረት አድርግላቸው ማለት ትልቅ የመፈወሻ መንገድ ነው ወገኖቼ። ምን አይነት መፈወሻ ይሄ! ውስጣችን ፕረስ የምናደርገው ነገር በሙሉ ብትን እያለልን፣ ክብር ለሱ ይሁን ለዘላለም። ደስ አይልም ከዚህ አይነት መሸሽ? እንዲያውም ደግሞ እውነቱ ለመናገር ራሴን አንዳንድ ጊዜ ቻሌንጅ ማድረጋት አያምርብሽም አንቺ። ቦርን አጌን ክርስቲያን እና በቁጣ መገለጥ ሁለቱ አንድ ላይ ሄዱ ምላታለሁ። ራሴን ቻሌንጅ ሳረገባችሁ ዩኖ፣ አንዳንድ ጊዜ በጣም ተቆጥተን የሆነ እኔ እንዴት ራሴን ማየው የሚመስለኝ የመሰላችሁ ልክ መስከረም አውጥቻት ዞሬ የማያስ በስመ አብ ወልድ መንፈስ ቅዱስ ላታለሁ። ይሄ እኮ በቃ ለአንቺ አይሆንም፣ እግዚአብሔር ልጅ ነኝ። ይህ በዚህ ደግሞ በቁጣ ጭራቅ ሆነሽ መገለጥ ኖ። እንዲህ አይነት ይውላችሁ፣ እንዲህ አይነት ሰበካ ነው ለነፍሳችን መስበክ ያለብን። ለሌላው መስበክ እኮ በጣም ቀላል ነው፣ ታውቃላችሁ አይደል? ሌላው ትምህርት አዘጋጅቶ ኑ ኑ ይህን ነገር አድርጉ ምናምን ማለት በጣም ቀላል ነገር፣ ለነፍስ ግን ቻሌንጅ ማድረግ በጣም ቢዩቲፉል ነገር ነው ወገኖች። ከእውነት ጋር እንፋጠጣለን። ኦኬ፣ ስድስተኛው ደግሞ የእግዚአብሔር ቃል ምን ይላል? ኤርምያስ 29:11 ላይ እነዚህ ሁለቱ አሁን ማነብላችሁ ዛሬ ጠዋት ራሴን ነፍሴን ያጽናናሁባቸው ፓሴጆች ናቸው። ለእናንተ የማስባትን ሀሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ 29:11 ሰማችሁ? እንደገና ላም ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ማኑ ይሄን የሚለው እግዚአብሔር ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እንደገና ደግሞ ሮሜ 8:28 እግዚአብሔርም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። የቱ ነገር ያ የሚያበሳጨን የሚያሳዝንን ነገርም በሙሉ ሁሉም ለበጎ እንዲደረግ እናውቃለን። ይሄ እኮ ማለት መሰላችሁ በእግዚአብሔር ሉዓላዊነት ማመንና መቀመጥ ማለት ነው። ይሄ ትልቁ የቁጣ መድኃኒት ማለት ነው። ምን ኮንተንትመንት እና እግዚአብሔር አት ኤንድ ኦፍ ዘ ዴይ እግዚአብሔር አለ። ገባችሁ? ያደረግነውን ጌታ ሆይ ማረኝ ብለን የበደልነውን ይቅር በሉን ብለን አት ኤንድ ኦፍ ዘ ዴይ ግን እግዚአብሔር ሆይ በቃ አንተ ታውቃለህ፣ አት ኤንድ ኦፍ ዘ ዴይ የምታሰካካልኝ አንተ ነህ። ይሄ ምን ይሰጠናል መሰላችሁ? በሰው ህይወት ኮምፒቲሽን ውስጥ አንገባም። በቃ ለእኔ የተመደበው ትክክል ነው። እግዚአብሔር ለእኔ ያለው ትክክል ናት። ይቺ ለእኔ ብሎ የሰጠኝ ጠረጴዛ ናት። ይቺ መጽሐፍ ቅዱስ ናት። ለእኔ ያለው ትክክል ነው። ወንድሜ ፊት ለፊቱ የተቀመጠ ትልቅ ጠረጴዛ ሊሆን ይችላል። ብዙ ነገር ተቀምጦለት ይሆናል። ለእኔ ለመስከረም ግን አንድ ለማደርገው ለእኔ ትክክለኛው ይሄ ነው፣ ይቺ ጠረጴዛና ይቺ መጽሐፍ እግዚአብሔር ነው ካለ እኔ አዋቂ አይደለሁም። እንደ እግዚአብሔር ክብር ለሱ ይሁን ለዘላለም። እግዚአብሔር ነው ለእኔ የሚያውቀው። ይጠብቃችሁ አይደል? ስለዚህ ይሄን ነገሮች እነዚህ ስድስት ነገሮች ብንለማመድ ወገኖቼ፣ ቁጣ ይህም ታሪክ ልንገራችሁናል። እዚጋ ስለ ቁጣ ነበር ሰሞኑን ማሰላስለው ማነበው እና ያው ከእናንተ ጋርም ሼር እንደማደርገው ስለማቅ በአእምሮ እያሰብኩት ምናምን ይሄድኩኝ ጋስ ልቀዳ ቆምኩኝ መኪናዬን። ኦኬ፣ እና በዚህ ጋር ቦታ የለም መኪና ማለፊያ እንጂ ሌላ ነገር የለም። ከዛ ከኋላ ያለች ሴትዮ ከፊት ለፊት ያለ ሰውዬ ቀጥቶ ሲሄድ ከኋላ ያለች ሴትዮ ትልቅ መኪና ይዛ መታ ልትቀዳ እዚህ ጋር ገባች። ስትገባ አስቡት እንዴት እንደምትዘጋብኝ መንገዱን እንደዚህ። ከዛ እንዴ ዘጋችሁ ኮ መንገዱ እንዴት ነው? እኔ ጨርሻለሁ እንዴት ልወጣ ነው አልኩና ቀስ ብዬ ኦልሬዲ ስለ ቁጣ ነው የማስበው፣ እኔም ልግል ነው። ከዛ ሄድኩና is there any way that you move your car slot? ወገኖች የተናደደች አይደለም፣ በቃ ተናደደች አይደለም። ሲጀምርም አንቺ ለምን ከኔ ለፊት ያኛው እስኪወጣ ድረስ ቀድመሽ ለምን አትሄጂም ብላ በጣም ስትበሳጭ ራሴን ነው ፐርሰናል አትሰጅባት፣ ሰው የራሷ ጉዳይ ያላት አትናደጂ፣ ስለዚህ ምን ታደርጊያለሽ? እንዲያውም ዛሬ አልቸኮልኩም፣ የምሰማው ሜሴጅ መኪና ውስጥ ነበረ፣ እንዲያውም እሱን ልቀጥል እሷ ቀጥታ እስክጨርስ ብዬ እሷ በጣም ተበሳጨች። እኔ መኪና አስገብቼ እግዚአብሔር ሆይ በቃ የራሷ ችግሯን አንተ እርዳት፣ እኔ ግን እዚህ ውስጥ
ለምንድነው የምትናደጂው? ኢንጆይ አድርጊ፣ እግዚአብሔር ያዘጋጀልሽ ሰዓት ነው። ሜሴጅሽን ስሚ። የምሬን ነው የምላችሁ፣ በእውነት የምሬን። ውስጤ በቃ ሲረጋጋ ከሴትዮዋ ጋር ምንም የተገናኘ ነገር የለም። እኔ የታውቃታለሁ፣ በእናታችሁ እስቲ እሷ ላይ ምለው እዚህ ጋ ያለውን ሲይዝ ተረጋጋው። ምንም ነገሬ ሳይነሳ፣ የስትረስ ሆርሞን ሳይነሳ ምና፣ በቃ ትልቅ መኪና ነው እሱ እስኪሞላ ድረስ ቁጭ ብዬ ሴጅን ሰምቼ፣ ከዛ ተነስታ ስትሄድ እኔም ተነስቼ ተከትያት ወጣሁ። ወገኖቼ እንዲህ አይነት ነገር ይቻላል ማለት አለብን። እኔ ራሴን ይቻላል እያልኩ ቻሌንጅ እያረኩት ነው። ለምን? ቃሉ ይላል፣ የእግዚአብሔር ቃል ይላል፣ ቁጣና ንዴትን አስወግዱ። በቤታችን ውስጥ የሚጮህ የሚናደድ በጩኸት በቃ በጩኸት የሚነጋ በጩኸት የሚመሽ ነው። ባልየው አይነካ። ለምን? ከተነካ ይጮኋል ቤት ውስጥ። እንዲህ ባሎች የሆናችሁ የምትሰሙ ካላችሁ ባካችሁ እንደሱ ባህሪህን ባህሪ ይሄ ነው ብለህ አትቀበለው። ብዙ ጊዜ ካውንስሊንግ ላይ የሚገጥመኝ ከእናታቸው ከአባታቸው ጋር የተጣሉ ሰዎች ናቸው እንዲህ አይነት ቁጣ ያላቸው። ቅድም እንደተናገርኩት ቁጣ ሴከንደሪ ሪስፖንስ ነው፣ ፕራይመሪ አይደለም። ብዙ ጊዜ ምክንያት አለው። ስለዚህ እኛ መድረስ ያለብን ምክንያቱ ጋር ኦኬ። እና እባካችሁ ሁል ጊዜ እንደምናገረው ከእናት ከአባታችሁ ጋር የተጋጫችሁ ሰዎች፣ ከሲፕሊንግ ጋርም የተጋጫችሁ ሰዎች ሰላም እንደመሆን ምንም ነገር የለም ወገኖቼ። እንደዚህ አይነት ቁጣ ንዴት ይዘን በተለይ በእናትና በአባት ወገኖቼ ቤትም በሄድንበት ቦታ ነው ስፒል የሚያደርገው። ዛሬ እንኳን እናት አባቶቻችን የሞቱ ቢሆኑ ያው ብዙ ጊዜ ካውንስሊንግ ላይ ሰዎች አድቫይስ የሚደረጉት እኔም ራሴ ያደርጋለሁ፣ ለሞተው አባት ደብዳቤ ጻፍለት፣ ምን እንዳረገህ፣ አንተ ምን እንደተሰማ፣ ምን እንደፈጠረብህ፣ ግን ደግሞ ይቅር እንዳልከው እና ሂድና አንብብለትና በቃ አቃጥለው። ገባችሁ አይደል? ስለዚህ ቁጣን ባህሪዬ ነው ማንነቴ ነው አንበለው፣ አይደለም። ኦኬ፣ እግዚአብሔር ይባርካችሁ። በጣም አድርጌ አመሰግናለሁ ዛሬም ስላዳመጣችሁኝ። ደህና ቆዩ።